የኢትዮጵያ የሀገረ መንግስት ግንባታ የሃይማኖት ተቋማት ትልቅ ድርሻ ነበራቸው አሁንም አላቸው። ሃይማኖት ኢትዮጵያ ሳይገባ በፊት የባህል እምነቶች የነገስታት እምነቶች ነበሩ። ጁዳይዝም ኢትዮጵያው ሲገባ የመጀመሪያው ትግል ወደ መንግስት ቤት የነበረውን ልማድ እና የባህል እምነት አፍርሶ መግባት ነበር። ጁዳይዝም ገብቶ ለረጅም አመታት በነገስታት ሃይማኖት ነው ቆይቷል። ከዚያም ክርስትና ሲመጣ ያው መጣቁት ነው። እስልምናም የራሱ ሚናና ሻራ ነበረው። ነገር ግን ኢትዮጵያ ውስጥ ብዙ ሃይማኖት ብዙ ቋንቋ ያለበት ሀገር ስለሆነ ህገ መንግስቱ ሃይማኖትና መንግስት የተለያዩ ናቸው የሚል ድንጋጌ አስቀምጧል። በርግጥ ህገ መንግስቱ ያንድ ንጋይ ካስቀመጠ በኋላ ብዙ ሀገር እንዳለው ልምድ ዝርዝር ህግ አላወጣም። ዝርዝር ህግ ካላወጣ በስተቀር በአንድ ቤት የሚኖሩ ሁለት ዋና ዋና መሶሶች ግንኙነት የላቸውም የሚል ድንጋጌ በቂ አይደለም። ዝርዝር ህግ በምን ጉዳይ ገናኛሉ የሚለውን አሜሪካ እንዳለው እንግሊዝ እንዳለው እኛም ጋር ህግ ያስፈልጋል። ዩኒፎርም የሆነ ሃይማኖት ተቋማትና መንግስት መካከል በሰላም ጉዳይ በልማት ጉዳይ በማህበረሰብ ግንባታ ጉዳይ እንዴት ነው እየተገናኙ ስራ የሚሰሩት የሚለውን የሚያሳይ ህግ ያስፈልጋል። ምክንያቱም የእምነት ተቋማት የሚጋሩት ዜጎችን ነው። መንግስትም የሚጠቀመው እነሱን ዜጎች ነው። የእምነት ተቋማት የሚጠቀሙት የሀገር ሀብት ነው። መንግስትም የሚጠቀመው የሀገር ሀብት ነው። እና ቢያንስ ፕሮግራም እንኳን ማቀናጀት ካልቻል አንዱ ባንዱ ጣልቃ አይገባም ስለተባለ ብቻ በነተው ስራ አይሰራም። ለምሳሌ ጁላይ 14 በኢትዮጵያ ሐምሌ 7 በኢትዮጵያ ደረጃ 200 ሚሊዮን ችግኝ ለመትከል እቅድ ተይዟል። በክረምቱ 4 ቢሊዮን ታቃላችሁ። በአንድ ጀምበር ግን 2 ሚሊዮን ለመትከል ታስቧል። የታሰበበት ምክንያት እስካሁን ዓለም ላይ ያለው 66 ሚሊዮን ችግኝ ነው በአንድ ቀን የተከለው። እና ኢትዮጵያውያን ጥንታውያን የተዋሃድን የተዋደድን የተደመርን በመደመር የምናምን ህዝቦች ነንና 200 በአንድ ቀን እንችላለን። አንድ አምስተኛው ሰው እንኳን ቢወጣ እና 10 ቢተክል ያለ ሊያሟላ ስለሚችል ብለን አሰብን። ከዛሬ ጀምሮ እስከ ግንቦት እስከ ሐምሌ 7 ጉድጓድ እየቆፈርን እንቆይና አንድ ሰው 10 15 20 ቢቆፍር የለት ሁለት 15 20 ቢተክል 200 እናሟላለን ብለን ፕሮግራም ከያዝን ደብዳቤ ከጻፈን በኋላ የኦርቶዶክስ ቤተክርስቲያን በዚያ ለት ያመቱ ስላሴ ነው እሁድ ነው እኛ እንቸግራለን አሉ። ለዚህ በመካከላችን ምንም ግንኙነት የለም አያገባንም ካል ያሰብነውን እቅድ አናሳካም። ችግኝ የጋራ ነው። የጋራ ስለሆነ የነሱን ቀን ጠብቀን ወደ ሰኞ ማዞር አለብን። ኦርቶዶክስን ሳናሳትፍ በሀገር ደረጃ እንደዚህ አይነት ታሪክ ማስመዝገብ ስለማይቻል ማለት ነው። ልክ እንደዚሁ በተለያዩ ጉዳዮች የእናንተን ፕሮግራም እኛ ስናቅ የእኛን ፕሮግራም እናንተ ስታቁ ቢያንስ ስታዲየም እንኳን ለመጋራት ያስፈልጋል። እና አንገናኝም ሲባል በሁሉም ነገር የማንነጋገር አይነት ተደርጎ መውሰድ የለበትም። ሁለተኛ በሀገረ መንግስት ግንባታ የቤተ ክርስቲያን ሚና ወይ የእምነት ተቋማት ሚና ከፍተኛ ነው። ከጨለማው ዘመን በፊት በነበረው ጊዜ ግልጽ የሆነ ሐሳብ ነበር የሃይማኖት ተቋም ምን ሚና መውሰድ አለበት በሀገር ግንባታ ውስጥ የሚል። አጉስጢኖስ የሚባል ጸሐፊ የምታውቁት በ5ኛው ክፍለ ዘመን የእግዚአብሔር ከተማ በሚለው መጽሐፉ ላይ ያስቀመጠው ቤተክርስቲያን ቢያንስ በሞራል መንግስትና ህዝብን መምራት አለበት ብሏል። ስለዚህ እኛ ምን መራበት መንገድ ቢኖርም እናንተ ደግሞ እንድትመሩ የሚተበቅበት ኤሪያ አለ ማለት ነው። ስለ ሞራል ስናነሳ ቤተክርስቲያን ትልቅ ሚና አላት። ብዙ የማያግባቡ ጉዳዮች መካከላችን ቢኖርም የሚያግባቡንና ዋና ዋና የሚባሉ ጉዳዮች ስላሉ በእነሱ ጉዳዮች ላይ ነው መነጋገር የሚሻለው። ለምሳሌ የትኛውም ኤክስትሪም ሐሳብ ያለው የወንጌላውያን ቤተክርስቲያን አንድ
ገዢ የሆነ ሐሳብ ሶላ ስክሪፕቹራ ወይም መጽሐፍ ቅዱስ ብቻ የሚለው ሁላችሁም ጋር ይሰራል። ያን የማይቀበል ወንጌላዊ ወይ ወንጌል እምነት ተከታይ የሚባል አይኖርም። እነዛ መጽሐፍት ሁሉም ጋር ኢኳሊ ይሰራሉ። በዚያ መጽሐፍ ጎልደን ሩል ተብሎ የሚታወቀው እና ከዚያ መጽሐፍ ተወስዶ ዓለም የሚተነተነው በነገራችን ላይ አንዳንድ ሰዎች የእምነት እሳቤ የእምነት ግንዛቤ ከመምራት ጋር ፍጹም የተለያየ አርገው የሚያስቡ አሉ። ወይ እምነትን ያቁም ወይ መምራትን ያቁም ማለት ነው። ከሁለት አንዱ ነው። ፓስተር የሚለው የላቲን ወርድ እረኛ ማለት ነው። እረኛ ማለት በጎቹ እንዳይበተኑ የሚሰበስብ፣ እንዳይበሉ የሚጠብቅ፣ ምግብ ወዳለበት የሚመራ፣ ሲመሽ የሚያስገባ ማለት ነው። መሪነት የዚህን ግማሽ ካደረገ በቂ ነው። እረኞቹ መጠበቅ ከቻለ፣ መመገብ ከቻለ፣ ሲጠማቸው ውሃ ካጠጣ፣ ሊጠቁ ሲሉ ጥቃት ከተከላከለ፣ ከዚህ በላይ መሪነት የለም። ይሄን ማድረግ ስላልቻልን ነው የዓለም መሪዎች የምንሰቃየው። እና ፓስተርነት ከመሪነት ያነሰ አድርገው የሚያስቡ ሁለቱም ያልገባቸው ሰዎች ያሉ ቢሆኑም እረኝነት እና ህዝብን መጠበቅ ዋናው የጎልደን ሩል የሚባለው ከመጽሐፍ ቅዱስ ብቻ የወጣው ሐሳብ እና ለዓለም የተረፈው ለሊደርሺፕ የተረፈው ሐሳብ አንደኛው እንግዲህ ሰዎች ሊያደርጉላችሁ የማትወዱትን ሁሉ እናንተ ደግሞ አታድርጉባቸው ነው። ሰው እንዲሰድብህ ማትፈልግ ከሆነ አትስደበው፣ እንዲመታህ ማትፈልግ ከሆነ አትምታው፣ እንዲገፋህ ማትፈልግ ከሆነ አትግፋው። አንተ ላይ ሊሆን የማትፈልገውን ሰዎች ላይ አታርግ የሚለው ከታላቁ መጽሐፍ የወጣው ጎልደን ሩል በዓለም ሁሉ ይሰራል። የህጎች ሁሉ ምንጭ ይሄ ነው። ነገር ግን መጽሐፉ ትንሽ ከበድ ሲያደርገው ህግም ነቢያትም ይህ ነውና ይለዋል። በነቢያት የተጻፈው በህግ የተጻፈው ሌላ ጎልደን ሩል የለም። ዋናው ሩል ባንተ ክፉ እንዲደረግ የማትሻ ከሆነ በሰዎች ላይ ያን አታድርግ ነው። በዚህ መርህ ብቻ ከተገዛን ሰላም ወረደ ማለት ነው። አሁን ችግሩ እኛ ስናደርግ ትክክል ሲደረግብን ግን ስህተት ስለሆነ ነው። ያ ማለት ደግሞ ዋናውን ጎልደን ሩል አንገዛበትም፣ አናምነውም፣ አንከተለውም። አናምነውም አንከተለውም የሚባለው ለማያምኑ ብቻ አይደለም፣ አምናለሁ ለሚለውም ሰው ጭምር ነው የሚሰራው። በዚያ ህግ እየተገዛን ስንሄድ አንዱ ዩኒቨርሳል የሆነው ፕሪንሲፕልስ ነው። ሁለተኛው ተግባር ነው። በንግግር ብቻ ሳይሆን በፍሬያቸው ታውቋቸዋላችሁ እንደተባለው በተግባር በውጤት የሚታይ ነው ሁለተኛው ፕሪንሲፕል። ይሄ ለሚያምን ለማያምንም ይሰራል ሁለቱም። አብዛኛው የሊደርሺፕ ጽሁፎች ጃን ማክስዌል የጻፋቸው አብዛኛው ጽሁፎች ከዚህ ፕሪንሲፕል ይወጡ አይደሉም። ዌበር የተፈላሰፋቸው አብዛኛዎቹ ከዚህ ይወጡ አይደሉም። ሌላ ዓለም ላይ ያለው ተማሪ የሚማረው የነዚህን መጽሐፍት ነው። ስማቸው መጽሐፍ ቅዱስ አይደለም፣ መጽሐፍት ነው። ግን የሚማረው እነሱን ነው። እነሱን ሲማር ትክክል ይመስለዋል፣ እውቀት ይመስለዋል። እዚኛው ላይ ያለ መሆኑን ሲያይ ደግሞ ስህተት ይመስለዋል። ግን አንዱ ከአንዱ የተለየ ሳይሆን ሁሉም ከአንዱ የተቀዳ ነው። እሱን ኢማኑኤል ካንት በጣም የምታውቁት ፈላስፋ ቆንጆ በሆነ መንገድ አስቀምጦታል። በሁለት ቤዚክ ሞራሊቲስ ከፍሏቸው የመጀመሪያው ሞራሊቲ ሃይፖቴቲካል ኢምፐሬቲቭ የሚባለው ወይም ኮንዲሽናል ሞራሊቲ የሚባለው ነው። አንድ ሰው የአስር ብር ከፍሎ የአስር ብር ነገ ይጠብቃል። ለምሳሌ ቡና ሊጠጣ ሸራተን የሚሄድ ሰውና ቡና ሊጠጣ ሰፈር ውስጥ ካፌ የሚሄድ ሰው እኩል ክፍያ እኩል ቡና አያገኝም። በሄደበት ቦታ ልክ በሚያገኘው ኳሊቲ ይጠጣል፣ ሲከፍልም ቅር አይሰኝም። ለምሳሌ ያሪስ መኪና የሚገዛበት ዋጋ ያለው ሰው ማርሴዲስ ካልገዛው አይልም፣ በከፈለው ዋጋ ልክ ይቀበላል። ይሄ ኢምፐራቲቭ ሞራሊቲ፣ ይሄ ኮንዲሽናል ሞራሊቲ በትልቁ መጽሐፍ ላይ ይህንንማ የማያምኑም ያደርጉታል የተባለው ነው። በሰጠኸው ልክ መቀበል ለማንም ይሰራል። ማንም የዓለም ሰው በደከመው ልክ ክፍያ ይጠይቃል፣ በከፈለው ልክም ሰርቪስ ዲማንድ ያደርጋል። ይሄ የሁሉም ነው።
ሁለተኛው ካታጎሪካል ኢምፕሬቲቭ የሚባለው ወይም አንኮንዲሽናል ሞራሊቲ የሚባለው ነው። ይሄ ሞራሊቲ መመዘኛዎች አሉት። አንደኛው ተግባር ምረጥ ነው። ራስ ማንንም ዩኒክ ሰው መሆን አይጠበቅበትም። ማንንም ተራ ሰው ቁጭ ብሎ ተግባር አንድ ተግባር ከመረጠ በኋላ ያንን ተግባር የዓለም ሁሉ ህግ ቢሆን ብሎ ያስባል። ያን ተግባር ይፈጽማል። ያ የመረጠው የዓለም ሁሉ ህግ እንዲሆን የተመኘው እና የተገበረው ህግ የሚሰራ ከሆነ ህግ ይሆናል ማለት ነው። የማይሰራ ከሆነ አውቶማቲካሊ ይጣላል። ለምሳሌ ሰው መግደል ተግባር ነው። ሰው መግደልን ከመረጠ በኋላ ዩኒቨርሳል ሎው እንዲሆን ሁሉም ሰው ይግደል ቢባል፣ በዓለም ላይ ሁሉም ሰው ቢገድል ከዛ ህይወት ስለማይቀጥል አውቶማቲካሊ ይሄ ህግ አይሰራም ማለት ነው። አንተ ከገደልክ ሌላውም እንዲገድል መፍቀድ አለብህ። ሁሉም ከገደለ ደግሞ ሰው አይኖርም፣ ህይወት አይቀጥልም፣ አይሰራም። ሁለተኛው ተግባር ስርቆት ነው። ስልጣን ያለን ሰዎች ስልጣን ስላለን ብንሰርቅ፣ ቤተክርስቲያን መራ ሰዎች መሪ ስለሆን ብንሰርቅ፣ ያ መስረቅ ሁሉም ሰው ላይ ከሰራ፣ ለምሳሌ ቸርችን ብቻ እንውሰድ። መጋቢው መስረቅ የሚችል ከሆነ እያንዳንዱ ምዕመንም አስራቱን መስረቅ የሚችል ከሆነ ሲጀመር መጋቢው ገቢ አይኖረውም ማለት ነው። ስርቆቱን ከፈቀደ ሁሉም ሌባ ስለሚሆን ዩኒቨርሳል ስለሚሆን ዘን ገቢ የሚባል ነገር የለም ማለት ነው። እንዴት ተግባር መርጠን ያን ተግባር ዩኒቨርሳል ካደረግን በኋላ ቢሆን አያስኬድም የምንለውን ህግ አንኮንዲሽናል ሞራሊቲ ቢጻፍም ባይጻፍም ሰው ቢያይም ባያይም ማለት ነው። ለብቻዬ ስለሆንኩ ችግር የለውም ሳይባል መተግበር ያለበት ሞራሊቲ እንደሆነ ካንት በዝርዝር ጽፏል፣ አስተምሯል። እናንተ በደንብ ታውቁታላችሁ። አሁን የመጀመሪያውን ኮንዲሽናል ሞራሊቲ ብንነጋገርበት ዋጋ የለውም። ለዛ አዋጅ አለ፣ ደንብ አለ፣ ህግ አለ። ማንም ሰው ያደርገዋል። ዛሬ ከተሰበሰቡ ሰዎች የሚጠበቀው አንኮንዲሽናል ሞራሊቲ ነው። በህግ በተጻፉ ጉዳዮች ብቻ ሳይሆን ባልተጻፉ ግን በማይሰሩ ከዋናው ህግ በተቀዱ መርህ የመገዛትን ነገር እንዴት እናየዋለን፣ እንዴትስ በእኛ ላይ እየሰራ ነው የሚለውን ነገር እንወያያለን። መጽሐፍ ቅዱስ ብቻ ምን ብሎ የሚያምኑ ሰዎች አንዱ የእምነት መሰረታቸው ሰው በፈጣሪው መልክና አምሳያ ተፈጠረ ይላሉ። ሰው በፈጣሪው መልክና አምሳያ መፈጠሩን እንደናንተ ስራው የሆነ ሰው ከዘፍጥረት እስከ ራእይ ያነበበ ሊማር ይችላል። እንደኛ ብዙም ጊዜውን እዛ አካባቢ የማያባክንና የማያነብ ሰው ደግሞ ዘፍጥረት የመጀመሪያውን ፔጅ ብቻ ያነብና ምን ማለት ነው አምላክን መምሰል ይላል። ማመሳከር ስለማይችል የኔ ቢጤው የመጀመሪያውን ገጽ አንብቦ ባዶና ጨለማ የነበረች ምድርን መፍጠር መስራት፣ ይህ ነው ፈጣሪ እና እሱም መምሰል መፍጠር ነው ይላል። እሱም መፍጠር መስራት ነው ይላል። ሌላ ቦታ ሄዳችሁ ልታመሳክሩ ትችላላችሁ። እኔ ግን ዘፍጥረት የመጀመሪያውን ገጽ ብቻ ነው ያየሁት። እዛ ላይ ያየሁት አምላክ ማለት ባዶ ቫኪዩም የሆነን ነገር የሚሞላ ጨለማን ብርሃን የሚያደርግ የጠፋን የሚያለመልም ህይወት የሌለውን ህይወት የሚሰጥ መፍጠር ማስዋብ ማድረግ ስራው የሆነ ነው። እሱን ለመምሰል መፍጠር እሱን ለመምሰል የፈጠረው መጠበቅና መስራት ነው። ሰውም ይሁን ዛፍ መምሰል ለኔ ቢጤው የሚተረጎመው creation and redemption ነው። መፍጠር ወይም መበጀት ነው። እንግዲህ አንዳንድ በእድሜ የገፉ አገልጋዮች በመካከላችን ስላሉ በእነሱ ዘመን ምን እንደተዘራ አሁን ምን እንደሚታጨድ ወይም በየመሃሉ ምን እንዳለ በኋላ እድል ካገኙ ይነግሩን ይሆናል። እኔ ግን አሁን ያለውን የእናንተ ሁኔታ ስመለከት እነ ቄስ ጉድና ቱምሳ ምን አለ ባልሞቱ ላለው። እነሱ በነበሩበት ሰዓት መንግስታት
ጳጳሶች ፓትርያርክ ካናገሩ በኋላ ወንጌላውያንም እኮ ትልቅ ሰው አላቸው ብሎ ያናገሩ ነበር። ኢኳሊ ይሄንን ስብስብ ወክሎ የሚናገሩ ሰዎች ነበሩ ከመንግስት ጋር ወይም አንደኛው ዲኖሚኔሽን ካንደኛው ቢጋጭ ሁለቱንም ፓስተር ጠርተው መገሰጽ ይችሉ ነበር። በሁለቱም እንደ አባት የሚታዩ የሚከበሩ ሰዎች ሲኖሩ ምን ተዘራ ምን ታጨደ አሁን ሳራም እንዴት ይለቀም የሚለው ነገር ለመነጋገር ይመቻል። አሁን እነሱ ባይኖሩም ከነሱ ጋር የነበሩ ከነሱ በኋላ የነበሩ ሰዎች ስላሉ በኋላ መልካሙን ገንቢ የሆነውን ጠቃሚ የሆነውን ነገር ካልሰራ ነው ከየትም እንደማይመጣ ከተሰራረም በፍሬው እንደሚታይ ቀድም ባልኩት መርህ አሁንም እናይ ሁሉ ችግር ከዘሩ የመጣ መሆኑን የመህር ህግን ታሳቢ ባደረገ እንወያያለን። ሰው የዘራውን ያጭዳል ሰው የዘራውን ያንኑ ያጭዳል ሲል ያንኑ ማለት አይነት እንጂ መጠን አይደለም። ስንዴ የዘራ ስንዴ ይለቅማል ማለት አንድ ፍሬ ስንዴ የዘራ አንድ ፍሬ ይለቅማል ማለት አይደለም። አንዲት መጥፎ ስር የተከለ ያቺን ብቻ ይነቅላል ሳይሆን ብዙ መጥፎ ስሮች ውጭ የተከለ ሲመስለው የራሱን ቸርች መሰረት የሚያሳጣ የሚነቅል ነገርም ይተክላል ማለት እንጂ በተከለው ቁጥር አይደለም። ይሄን ደግሞ 30% 60% 100% ሚለው ለእናንተ መናገር አይቻለም እንዴት እንደሚባዛ ያው መታቆት ነገር ነው። ሰው አንዲት ፍሬ ዘር ስንዴ አምኖ የሚቀብረው 20 30 40 ሆና ተወጣልኛለች ብሎ ስለሚያምን ነው። አንዲት ክፉ ነገርም የሚዘራው በዚያው ልክ ነው። ይሄን ደግሞ ነፋስ ዘርተው አውሎ ነፋስ ያጭዳሉ ስለሚል ትናንሽ ነገር ከዘራን በኋላ በብዙ እጥፍ መልሰ መሰብሰባችን እንደማይቀር የምታቆት ነው። ኢትዮጵያ ላይ ያለው ነገር አብዛኛውን ከዚህ አንጻር ማይጠቃሚ ነው። እንደው ዝም ብሎ እንደ ተዘራ ወዲያው ይበቀለ ወዲያው ፍሬ ያፈራ ነገር ሳይሆን ለብዙ ጊዜ የቆየ የተንከባከብነው ያሳደግነው በብዙ ጥፍ ሆኖ ይወጣ ስለሆነ ምን ብንዘራ ነው አሁን የምናየው ነገር እያየን ያለ ነው። ሌብነቱ ጥፋቱ ቅጥፈቱ ብዙ ያልተገቡ ነገሮች እየታዩ ያሉት ለምንድን ነው? ቤተክርስቲያን ነጻ ከወጣች 1/3 እና 1/4 ኢትዮጵያ ነጻ ወጣ ማለት ነው። ተውት መንግስቱን የእምነት ተቋማት ነጻ ከወጡ 90% ኢትዮጵያ ነጻ ወጣች ማለት ነው። የበሽታው ባለቤት ጠያቂ ሆኖ ከመጣ መድኃኒት አይገኝም። ባለ መድኃኒት ወይ ራስህን አድን ያልኩት ለሱ ነው። የሃይማኖት ተቋማት ራሳቸው ማዳን ከቻሉ ራሳቸው ማለት እነሱ ስብስብ ናቸው ህዝብ ናቸው እነሱ ጋር የሚማረው ነው እኛ ጋር የሚሰራው እሁድ እናንተ ጋር የሚለው ነው ሰኞ መጥቶ ስራ የማይሰራው እዛ ከተሰራ እዚህ ያለውም ይፈታል ማለት ነው። ይሄ እንዳይሆን አሁን በእናንተ ድፍረት እንዳይሆን ወደኛ ላምጣውና እናንተ ጋር የሚሉ ሰዎች ወይም ኦርቶዶክስ ቸርች ወይም ሙስሊም የሚሉ ወይም ወንጌላውያን ጋር የሚሉ ሰዎች 90% የኛ ሹማምንት ናቸው ሰራተኞች ናቸው። እና እነዚህ ሰዎች ዝቅታን አይወዱም ዝቅታን አይወዱም። በከፍታ ልክ እንደ ተራራ መቀመጥ ይፈልጋሉ። እንደ ተራራ መንፈሳቸው ቀዝቃዛ ነው ምክንያቱም ሙቀት ዝቅ ሲል ነው ያለው። ሙቀት ዝቅ ካላልክ የዝቅታውን ነገር ካላየ በስተቀር በተራራ ጫፍ ላይ በረዶ ነው ያለው ነፋስ ነው ያለው ቅዝቃዜ ነው ያለው ሙቀት ያለው ታች ነው። የፌስትሎን እናት ያየሁበት ቀን ይሄ ፍንቱ ብለ ታየኝ እነት ነው። እሳቸው ሲቆሙ ብዙ ዳሃ ጥግ ጥግ ይዞ ያለቅሳል ሲቀመጡ እማዬ ያለ ያለቅሳል። እነትም ፍቅርም ሙቀትም ታች እንዳለ ቢያሳይም የኛ ሰዎች ግን ላይ ተንጠልጥለዋል። ይሄ ቸርች ውስጥ እንዴት ነው ታች ነን ወይ ያለ ነው ህዝብ ውስጥ ነው ወይ ያለ ነው? እንደ ድሮ ታጽናናላችሁ ወይ? ሰው ቢሞትበት ቢፋታ ታስታርቃላችሁ ወይ? ምታስታርቁ ከሆነ ለምንድን ነው የሁሉ ፍቺ የበዛው?
እርቅ አለ ወይ? እንኳን አዳዲሶቹ ነባሮቹ ሽማግሌ የሌለበት ስብስብ እስኪመስል እስኪጣሉ ድረስና የእናንተን ነገር አደባባይ ላይ እስክንሰማ ድረስ የት ሄዱ ሽማግሌዎች? አሁን ምን እንስማ ከእናንተ? ለምሳሌ ሌብነት አለ፣ መንግስት ስራ አይሰራም፣ የህግ የበላይነት የለም ምናምን ብትሉኝ ይሄ ያላችሁት ነገር እናንተ ጋር አለ ወይ? እናንተ ጋር ቢኖር ኖሮ እኮ ቢያንስ 10-20% እኔ ጋር በመጣ ነበር ላችኋል። ራሳችንን ከተገቢው በላይ ከፍ ካደረግን እኛ ሰማይ ከወጣን ቤት በኩል ነው ሀሳባችን የሚሳካው የሚለውን ለእናንተም ለእኛም ይሰራል። እናንተ ጋር ከተቀየረ እንዳልኳችሁ ጥቂት ፐርሰንት እኛ ጋር መፍትሄ ያመጣል። ሌላው የወንጌላውያን ታሪክ በዓለም አንደኛ ወንጌላውያን ሲነሱ ስራ ማይወድ አይብላሉ። ስራ ማይወድ አይብላ ብለው ብዙ አስተማሩ፣ ዓለምን ቀየሩ። እኛ ጋር ባይደርስም ማክስ ዌበር The Protestant Ethics and the Spirit of Capitalism በሚለው መጽሐፉ ላይ ስለ ስራ የወንጌላውያንን እሳቤዎች ሲያነሳ ሉተር የዓለምን ስራ ዲቮትሊ በዴዲኬሽን የሚሰራ ሰው ስጋንም ዓለምንም ራሱንም ክዶ እንደተቀመጠ ሰው እኩልም እንዳይቀበላል ነው ያለው። ስራ መስራት ለምን? ፈጣሪም መምሰል ማለት መስራት ማለት ነው። መፍጠር፣ ማስዋብ፣ ማሳመር ማለት ነው። እጅና እግር አጣጥፎ መቀመጥ ማለት አይደለም። ወንጌላውያን ሲጀምሩ እያረሱ ያመልካሉ፣ እየበሉ ያመሰግናሉ፣ ስብሰባ ውስጥ ይነጋገራሉ። አሁን ንግግሩ ሁሉ ቸርች ሆነ ማለት ነው። አምልኮም ቸርች ብቻ። ችግኝ የተከል መዘመር እንዳለብን እናንተ ካላስተማራችሁ፣ ከተማ እየጠረግን ማምለክ እንደሚቻል እናንተ ካላስተማራችሁ፣ ቅድም ያልኳችሁ ነገር ይመጣል። ሁሉም ካልሰራ ያው አይሰራም ፕሪንሲፕሉ። ይሄን ከስራ አንጻር ምሳሌ ላይ ምርቱን የሚደብቅ የተረገመ ነው ይላል። ስራ የሰራኸውንም ፍሬ አሳይ። አዲስ አበባ ውስጥ ኢንፍሌሽን አለ፣ ሰምዌር ስንዴ ተቀምጧል። ማን አመረተው እየደበቀ ያለው? ወይም ምሳሌ 11:26ን አላነበበም? ወይም ምሳሌ 11:26ን አልነገራችሁትም? ብትጠይቁት ግን ክርስቲያን ነኝ 20 አመት 30 አመት ይላል ያ ሰው። ያመረትከውን የምትደብቅከውን የተረገምክ ነህ እያለ አንተ ደግሞ መጽሐፍ ቅዱስ ብቻ እያልክ ሰዎች ሲቸገሩ የምናይበት ነገር ተፈጥሮ ከስራ አንጻር። ከኢንቨስትመንት አንጻር መቼም ወጣቶቹ እንኳን ደህና ናችሁ፣ ግን ከኢንቨስትመንት አንጻር የአውሮፓን የቀየረው ስራ ኢንቨስትመንት መሆኑን ቅድም እንዳነሳሁት ወንጌላውያን አስተምረዋል። ባይብል ላይም እንጀራህን ውሃ ላይ ጣለው ከብዙ ቀናት በኋላ ታገኘዋለህ የሚለው ሀሳብ መክብብ ላይ የተጻፈው እንጀራ ውሃ ላይ ቢጣል አትፌስ ቫልዩ ከወሰዳችሁ እንደዛ ከተወሰደ ይበሰብሳል። ከብዙ ቀናት በኋላ ታገኘዋለህ ማለት የሆነ መልካም ዘር ብትዘራ በብዙ ታጭዳለህ የሚል ትርጉም ነው። ለእናንተ መንገር አስቸጋሪ ቢሆንም የሚገባኝ እንደሱ ነው። ኢንቨስት አድርግ፣ አታስቀምጥ፣ ስራበት። ጉልበትህን፣ እውቀትህን፣ ገንዘብህን ወደሚጠቅም ልማት አውለው፣ አትከስርም ነው። ጊዜን በጣም የሚሰስቱ ሰዎች አሉ። ዛሬማ ጊዜ እንትን ቀን ነው ምናምን በጣም ይሰስታሉ። ጊዜ የተሰጠው ተወስኖ ነው። ያ ካለቀ ሁሉም ይሄዳል። በተሰጠው ጊዜ በጣም መስራት ጥሩ ነው፣ ግን ብዙ ሰው እንደዛ አይደለም። እና ከኢንቨስትመንት አንጻር ያለው ሁኔታ ከእናንተ ሁኔታ ብታዩት፣ በወንጌላውያን ሙቭመንት ውስጥ አንዱ በጣም የሚነገረው ከትምህርት ጋር የሚያያዘው ዴርቱ ነው። ለማወቅ ትጋ። ባለማወቅ ቀሳውስት አንብበውልህ አንተ የማታነበውን ነገር አይሆንም፣ አንብብ፣ ተማር የሚል ሀሳብ የመጣው ከወንጌላዊ ሙቭመንት በኋላ ነው። በነገራችን ላይ ካቶሊክ ቸርች ራሷ ፕሮፓጋንዳ የሚለው ወርድ የፈጠረችው ከወንጌላውያን በኋላ ነው። ፕሮፓጋንዳ የካቶሊክ ቸርች ወርድ ነው፣ ከዛ ፖለቲካ ወስዶት ነው። ፕሮፓጋንዳ ማለት ዴርቱ ነው የሚለው የኢቫንጀሊካል ሙቭመንት ብዙዎች ባይብል እንዲያጠኑ፣ እንዲተረጉሙ፣ እንዲማሩ፣ እንዲያነቡ አደረገ። ከዛ በፊት የጥቂቶች ነበር ማንበብና መናገር። ብዙዎች ማንበብ አይፈቅድላቸውም። በማያውቁት ቋንቋ ነው ባይብል የነበረው። ማወቅ ሲጀምሩ ካቶሊክ ያንን ነገር ለመከላከል በየሳምንቱ አንድ መልእክት ላይ ሪፒትሊ ማስተማር
propagate madre gasvel gal, bemil no propaganda emil word yemetta. Kazia, nyaka manachun, nantamas rakavachus marachumal. Wangilawian, alem, lebzuametat, bechella mazamanust, nora, kechella mazaman, yemmeout a movement. ያደረገች ቤተ ክርስቲያን ነች በጨለማ ዘመን ድንቁርናና ማህይምነት አለ ረሃብ አለ ውጊያ አለ ያጥያት ስርየትን በገንዘብ መግዛት አለ እነሱን ሁሉ ፋይት አርጋ የጨለማን ዘመን ተሐድሶ በሚል የተካች ናት ነገር ግን ተሐድሶ በሚል ተክታ የቆመች ደሞ አይደለች ተሐድሶ ማለት back to the origins ለሆነ ወደኋላ ተመለሶ ማጥናት መማር ብቻውን በቂ አይደለም ኢንላይትመንት ያስፈልጋል አብሮት ያስፈልጋል ኢማጂነሪ ፓወር ያስፈልጋል ወደፊትም ማየት አለብን ያለች ቤተክርስቲያን ናት ካብሮት በኋላ ያው እንደምታቁት ሞደርኒቲ ምዛው ስላለ ፖስት ሞደርኒቲ የሚባል ነገር ተፈጥሯል አሁን እስከዚህ ድረስ ካመጣች በኋላ እጅና እግሯን አጣጥፋ ከጫውታ ውስጥ እሷ እየወጣች ሞደርኒቲን ያመጡ ሰዎች ወይ የፈጠሩ ሰዎች ፖለቲከኞች እየሆኑ ሄዱ ኢትዮጵያ ውስጥ አሁን ረሃብ አለ ኢትዮጵያ ውስጥ አሁን ውጊያ አለ ኢትዮጵያ ውስጥ ደረጃው ቢለያይም የኃጢአት ስርየት ለመግዛት ሙከራዎች ይደረጋሉ ስለዚህ የጨለማ ዘመን ውስጥ ነው ያለነው እኛ ምን ፈልገው ጨከን ያለ ያን ያባቶቹን ገድል መልሶ መፈጸም የሚችል አርበኛ ነው ከጨለማ ዘመን ወታደሶ ሳንሸጋገር ስለ ሞደርኒቲ ስለ ህግ የበላይነት ስለ መንግስት ስርዓት ስለ ኔሽን ቢልዲንግ ምናወራው ጋር የለውም ጨለማ ውስጥ ነው ያለነው ሰው አስራት የሚሰርቅበት ሰው ከአስራት የተሰበሰበም የሚሰርቅበት ብዙዎች ሲናገሩ እንደሰማሁት አገልጋዮች ወደ ክፍለ ሀገር ሲሄዱ ካገለገሉ በኋላ 10ም 20ም ሲባል ከሷ ቀንሶ ለማስቀረት የሚደፍር ሰው ያለበት ዘመን ነው ስለዚህ ሌብነት አለ ማለት ነው ይሄንን ሁሉ ችግር እነ ዊሊያም መጽሐፍ ቅዱስን በእንግሊዘኛ ተርጉመው መተርጎም ስተት ነው ተብለው ተቃጥለው የሞቱበት ዘመን አልፎ ከጨለማ ዘመን እንውጣ እንለወጥ የሚሉ አባቶች ተረስተው ዛሬ አገልጋዮች ምን እያደረጉ ነው ምን እየሰራን ነው አሁን ኢትዮጵያ ውስጥ ያለው ማንኛው ምናጭደው ነገር የናንተ ውጤት ነው የናንተ ሲባል የናንተ ብቻ ሳይሆን የምነት ተቋማት የናንተ ውጤት ያን ምናጭደው ነገር መልሰን ለመቀየርም የናንተ ቁርጠኝነት ያስፈልጋል ለምሳሌ መንግስት አገልጋይ ይሁን የሚል ሐሳብ መንግስት በዘመኑ አስቦት አያውቅም አገልጋይ የሚል ወርዱም ታላቅ እንደ ታናሽ ይሁን የሚለው ሐሳቡ የመጣው ከእናንተ ነው እንጂ መንግስት ንጉስ ነው ለምን ዝቅ ይላል ለምን ያገለግላል ንጉስ ያዛል ንጉስ ይበላል የህዝብ ያረሰውን እንጂ ማገልገል የሚባል ሐሳብ አይሄድም አብሮ ከፍ ያለው ዝቅ ይበል ታላቅ እንደ ታናሽ ሆኖ ያገልግል የተባለው በተግባርም የተገለጠው ግርስ ከመአጠብ እና ሲያሚውም አገልጋይነት የተባለው ከእናንተ ነው እሱ ለምምድ ኢትዮጵያ ውስጥ ምንድነው የሆነ ያለው የሚለውን ብናይ ምናልባት ከጨከናችሁም የናንተ ሁኔታ እርስ በርስ ለመነጋገር አንድ ለመሆን ምን አስቸገረን ለምሳሌ በኋላ ተነስተላችሁ የላይሰንስ ጉዳይ ተነሳላችሁ የቸርች መስራት ተነሳላችሁ አንድ ከሆናችሁ በጣም ቀላል ነገር አንድ ካልሆናችሁ ግን በመንፈስ አልተጠመቃችሁም በመንፈስ የተጠመቀ በአካል አንድ ነው ስለሚል በዚያ ሲያሚል ተከራከሩ አትችሉ ማለት ነው በመንፈስ ተጠምቀናል በአካል አንድ ነን ካላችሁና ህብረት ከፈጠራችሁ ደግሞ እናንተም እንደሌላው መጠየቅ ትችላላችሁ አለበለዚያ አሁን በሺ የሚቆጠር መታቆት ነገር ነገም እንደዚያው እየቀጠለ የሚሄድ ከሆነ መትከል እንጂ ማብቀል የለበት ስራ ከሆነ መንግስት አይተባበርም አንድ ችግኝ አንዳቹ ተክላቹ እዚ ከአንድ ሰዓት በኋላ አንደኛው ነቅሎት ሌላው ታቢ ተክለው አንደኛው ነቅሎት ሌላው ታቢ ተክለው ችግኝ ነው
ዛፍ መሆን አይችልም። የኛ ስራ እንደሱ ነው። ስንሻማ ምንለውና ስነቅል ምንለውን ኃይል ሰብሰብ ምናደርገ ከሆነ እዚህም እየነቀልን ማንሄድ ከሆነ እና ዛፍ የሚታይ ከሆነ ፍሬ የሚታይ ከሆነ መንግስት ወዶ ሳይሆን በግዱ ያደርጋል። ትልቅ ህዝብ ነው እዚህ ያለው እንደማንኛውም ተቋም ማድረግ የሚገባውን ያደርጋል። ያን ለማድረግ ግን ከማን ጋር ነው የምንነጋገረውም ችግር ነው። ችግኞች ዛሬ እዚህ ግቢ በዙ እንደሆነ ነገ ዛኛው ግቢ በዛሉ። ችግር እንኳን ቢኖር ይቅርታ አስቀድማችሁ ችግኙን ወደ ማብቀልና ዛፍ ወደ ማድረግ ስትሄዱ በእኛ በኩል ማድረግ የሚገባን ሁሉ ነገር እናደርጋለን። መንግስትንም አገልጋዮቹንም የሚያስቸግር አንድ ነገር አለ። እናንተንም መንግስትንም የሚያስቸግረው ነገር የሆሳናለት አህያዋ የተሸከመችውን አጣቀም በሄደችበት ይሰገዳል፣ ይነጠፋል፣ ይጎዘጎዛል፣ ይዘመራል። እሷ ከራሷ ስለመሰላት እሱ ወርዶ ከተሰቀለ በኋላ ያ ሙዚቃ እና ግርግር አምሯት ወጣች። ስትቀጠቀጥ ቤት ገብታ እናቷን በቀደም እንደዛ ያነጠፉልኝ የዘመሩልኝ የሰገዱልኝ ደበደቡኝ እኮ አለቻት። የሰገደልህም ያመሰገነህም ያሸበሸበልህም የለም አንተ ላይ ያለው ላይ ነበር እሱ ስትል ይቀራል ማለት ነው። እሱ ሲኖር ብቻ ነው ያ ነገር የሚቀጥለው። አላችሁ አንዳንድ ሰዎች ስትጀምሩ በጣም ተሸክማችሁት ያያችሁ ካስቀመጣችሁት በኋላም ግን የምትጠብቁ ማለት ነው። አይሆንም እሱ። የእናንተ አልቲሜት ጩኸታችሁን ወደ ፍሬ የሚቀይረው ነገር መልሳችሁ ቦታው ላይ ካስቀመጣችሁት የኢትዮጵያ ችግር ይፈታል። ካላስቀመጣችሁስ እንደናቆራለን። ምክንያቱም ችግሩ የት እንዳለ አልገባችሁማ። ችግሩ ያለው እዚህ፣ መፍትሄ የምትፈልጉት ሌላ ቦታ። በዚህ አግባብ እንነጋገር። ትሜ ቄስ ግርማ ዘውዴ ይባላል። ከኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ነው። መናገር የፈለኩት የመጀመሪያው ምስጋና ነው። ምስጋናው ለእግዚአብሔር ነው። እዚህ ግቢ በዚህ አይነት በትልቅ ቁጥር ስንገባ ከ69 ዓመት በኋላ ይሄ ሁለተኛው ጊዜ ነው። በ1942 አባቶቻችን እነ ቄስ ግዳዳ ሶለን ለቤተ ክርስቲያን ጉዳይ ተሰብስቦ መጥቶ ያስፈቀዱበት የመጀመሪያው ስብስብ የፕሮቴስታንት ወይም የወንጌላውያን አማኞች ስብስብ የገባው ያኔ ነው። ከዛ በኋላ እንደሰው አይነት ሰፊ ስብስብ ቤተ መንግስት የገባበት አጋጣሚ የለም። ከ1625 እነ ጴጥሮስ ሄሊንግ መጥተው ወንጌልን ለመስበክ መጽሐፍ ቅዱስን ለመተርጎም ጥረት ካደረጉበት ጊዜ ጀምሮ ከመንፈሳዊ ስራ ባሻገር በቤተ ክርስቲያን በአገር በኢትዮጵያ ላይ ራሱ ትልቅ አሻራ ያሳረፈ የእምነት ተቋም ወይም ክፍል ነው። ለምሳሌ የአማርኛ ቋንቋን በማሳደግ ትልቁ ስፍራ ያለው አሁን አገሪቱ የምትመራበት ያኔ የዛጉዌ ዳይነስቲ አማርኛን መጠቀም ከጀመረበት ጊዜ ጀምሮ በ1833 የመጀመሪያው መጽሐፍ ቅዱስ ወደ አማርኛ እንዲተረጎም ያደረጉ እነ ሚስተር አሊስ የሚባሉ የዚሁ የሪፎርምድ እምነት ወይም የፕሮቴስታንቱ እምነት ተከታይ የነበሩ ግብጽ ላይ ሆነው እና አባ አብርሃም እንዲተረጎም ያደረጉ ለአገር ለቋንቋ ትልቅ አስተዋጽኦ ያበረከቱ። ሁለተኛውም የመጽሐፍ ቅዱስ ትርጉም በ1944 የተተረጎመው በፕሮቴስታንቱ ወይም ደግሞ በፕሬስቢተሪያን 3 ፕሬስቢተሪያን ሚሽነሪዎች እና በ10 ኢትዮጵያውያን ተተርጉሞ ለኢትዮጵያ ሕዝብ ለኦርቶዶክሱም ለካቶሊኩም አስተዋጽኦ ያበረከተ ለአገር ትልቅ አስተዋጽኦ ያበረከተ የእምነት ተቋም ነው። ለምሳሌ እኛ ቤተ ክርስቲያን ከተመሰረተ 101 ዓመቱ ነው። በ1910 ነው የተቋቋመው። እንደገና አጼ ቴዎድሮስ ያሰሩት የሶፋ መድፍ
የሰሩት ሚሽነሪዎች ናቸው በኢትዮጵያ ፖለቲካም ሆነ ልማት ውስጥ ፕሮቴስታንቱ ያሳየው የጣለው በዚህ ምክንያት የጣለው አሻራ ቀላል አይደለም በዚህ ሀገርና የኛ ቤተክርስቲያንም ወደ ምራብ ወለጋ የዘመተውን አጼ ምኒልክን ጦር ለማከም የመጡ እነ ዶክተር አሌክሳንደር ቶማስ ላምቤ እነሱ በዛ ምክንያት በመንግስት ተጠርተው ከገቡ በኋላ የመጀመሪያውን ዘመናዊ ሆስፒታል በደምቢዶሎ ሁለተኛውን የራስ ተፈሪ መኮንን ሆስፒታል አሁን ምግብ ጥናት ኢንስቲትዩት ወይም የብረሰብ ማህበራዊ ጤና ጥበቃ ወይም ደግሞ ፓስተር በመባል የሚታወቀው እና ኋላ ወደ ፓስተር ሆስፒታል የተቀየረውን ሆስፒታል ያቋቋመች ቤተክርስቲያን ናት። በዚሁ በፕሮቴስታንት የመጣ ነው። ትልቁ እና ብቸኛው በአፍሪካ የሚታወቀው የስጋ ደዌ ምርምርና ህክምና ማዕከል አለርት እንኳን የተቋቋመው በዚሁ በዶክተር ቶማስ አሌክሳንደር ላምቤ ነው። በቤተክርስቲያናችን ሚሽነሪ ማለት ነው። ዛሬ የኢትዮጵያ ህዝብ የሚጠቀምበት ቀይ መስቀል በ1927 በጣሊያን ወረራ ጊዜ የመሰረተው ራሱ ዶክተር ቶማስ አሌክሳንደር ላምቤ ነው። ወንጌል ለመስበክ መጥቶ ማለት ነው። የተስፋ ድርጅት የምንለው አሁን ተስፋ ኢንተርፕራይዝ ተስፋ ዩኒቨርሲቲ የሆነ ሁሉ የተቋቋመው በቤተክርስቲያን ነው እና በልማቱ በዚህ የመጀመሪያው የልጃገረዶች ትምህርት ቤት በ1916 ዓመተ ምህረት የልጃገረዶች ትምህርት ቤት ተብሎ ከዛ በኋላ ነው አጼ ኃይለ ሥላሴ የሴቶች የልጃገረዶች ትምህርት ቤት ብሎ መነን ትምህርት ቤትን የከፈቱት። በፋና ወጊነት ለዚህ አገር ያበረከተችው አስተዋጽኦ ቀላል አይደለም። በዚህ አገር ውስጥ የኢትዮጵያ ፕሬዝዳንት የነበሩ እነ ዶክተር ነጋሶ ጊዳዳ የቤተክርስቲያናችን ቄስ የቄስ ጊዳዳ ሰውለት ልጅ ናቸው። በኢትዮጵያ ፖለቲካ እና በአፍሪካ ቀንድ ፖለቲካ የሚታወቁ ቄስ አቶ ሌንጮ ለታ የቄስ ለታ ዋቀዮ ልጅ ናቸው። የቤተክርስቲያናችን ቄስ ናቸው። እነ የቄስ ጉድና ቱምሳ ወንድም እነ ባሮ ቱምሳ ቤተክርስቲያን ውስጥ ያደጉ ናቸው። ትምህርት ቤቱ ራሱ የተማሩበትን ቤተ ትምህርት ቤት ያሰራች ቤተክርስቲያን ናት። ሌላው ቀልቶ አቮካዶ፣ ማንጎ፣ ፓፓያ፣ ካሮት፣ ቀይስር፣ ስትሮበሪ ወደዚህ አገር የመጣው እና አፕል የመጡት በሚሽነሪ አገልግሎት በቤተክርስቲያናችን ነው። ልማት እንኳን ሳይቀር ማለት ነው። የአሳ እርባታ የአሳ እርባታዎች የከብት እርባታዎች የተሻሻሉ እንትኖች እንዲፈጠሩ ቤተክርስቲያን ያላደረገችው ነገር የለም። አንጋፋዎቹ የቃል ህይወት ቤተክርስቲያን፣ የመካነ ኢየሱስ ቤተክርስቲያን፣ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል፣ እነ መሰረት ክርስቶስ፣ ሌሎችም ትልቅ አስተዋጽኦ ያበረከቱበት አግባብ ነው ያለው። በ1939 ደግሞ አባቶቻችን እነ ቄስ ጊዳዳ ሶለን ሐሳብ ሬዝ ባደረጉት ህብረት ተቋቁሞ ከዛ በኋላ በነቄስ ጉድና ቱምሳ ደግሞ የመተባበር ጉባኤ የደርግ በ1966 አብዮት ጊዜ አንድ እንደሁን ተብሎ ህብረት ተቋቁሞ ይሄ ሁሉ እየተሰራ የመጣበት ማይኖሪቲ ያልሆንበት እኛ ተደራጅተን ወደፊት ብንሄድ ቀደም ጠቅላይ ሚኒስትሩ እንዳሉት እርሶ ይሄን መብታችንን ብንጠይቅ እኛ ትልቅ ህዝብ እንደሆነን በመድሪቱ ላይ ይሄንን ለኛው ለራሳችን መልሶ በርሶ አንደበት አስገንዝበውን አንድ ነገር በመንግስት በኩል ካልተደረገ ይሄ ተበታተነው አንድ ሆኖ ለሀገርም ጠቃሚ ሊሆን አይችልም። አባቶቻችን ተቀሙ አመጡ አበረከቱ የምንላቸውን አስተዋጽኦች እኛ ማምጣት አንችልም። ስለዚህ ይሄ ከዚሁ ቤት ሳንወጣ ወይም ሌላ ጊዜ ወስደው እርሶ በዚህ በአንድነቱ ላይ ለሀገር ልማትም አሁን ለተባለው የችግኝ ዛፍ በመትከል በብዙ መንገድ ይታወቃል የቤተክርስቲያን ልማት ድርጅቶች በመድራችን ላይና በዛ በኩል ቢከደበት። ሌላው ቀርቶ ደርግ የተሸለመበት መንግስቱ ኃይለ ማርያም የተሸለመበት የመሰረተ ትምህርትን ኢትዮጵያ ውስጥ ጀመረች ቤተክርስቲያናችን ናት። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስና የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ናት። የጀመረው ማህይምነትን በማጥፋት ውስጥ ትልቅ አስተዋጽኦ ያላት ብዙ ምሁራን ያፈራች ለሀገር የሚጠቅሙ ሰዎችን ያፈራች እስከ መንግስት ስልጣን የደረሱ የመሩ የመንግስት አማካሪ የሆኑ የሀገር ፕሬዝዳንት የሆኑ ስራ የተሰራበት ስለሆነ ትኩረት ተሰጥቶ ቢሰራበት የበለጠ ለውጥ ሊያመጣ ይችላል። ይሄ የወንጌል አማኞች የሚል አስተያየት ነው ያለኝ። አመሰግናለሁ።
እኔ ለነገር ይፈልኩት የመጀመሪያው ነጥብ እዚህ ለተሰበሰብነው ወንጌላውያን አማኞች ምክር እንዲሰጡ በመፈልግ ነው። ምክር እንዲሰጡ መፈልግበት ጉዳይ ምንድነው? ወንጌላውያን አማኞች እምነታቸውን በደንብ አርገው ተንቀቀው ያውቃሉ። መጽሐፍ ቅዱሳቸውን በደንብ ያነባሉ። የራሳቸውን እምነት ጥብቅ አድርገው በደንብ ይረዳሉ። ጎረቤታቸው ያለውን እምነት ግን ለማወቅ ፍላጎት የላቸው። ምንም አይነት ፍላጎት የላቸው። እንዲህ አይነት ነገር መለከታለሁና አሁን ለምሳሌ ሙስሊሞች ለመስቀል የኦርቶዶክሶች በዓል የሚያርጉበትን ቦታ ወጥተው ያጸዳሉ። ኦርቶዶክሶች ወጥተው ሙስሊሞች የሚሰግዱበትን ቦታ ያጸዳሉ። ወንጌላውያን ሁለቱም ጋር ያሉ። አንድ ሰው ከዚህ እምነት ወጣ ብሎ ስለሌላ እምነት አንብቦ አንድ መልካም ነገር ከተናገረ ወዮለት። ባለፈው እኔ ሌላ እምነት መስራች የሆኑ እምነት መሪ የተናገሩትን አነበብኩና ስለ ዘላለም ህይወት ከሞት በኋላ ስላለው ህይወት ሲናገሩ አነበብኩኝ አንድ ቦታ። ምን አሉ? የዚህን ዓለም ህይወትና ከሞት በኋላ ያለውን ህይወት ማወዳደር ከፈለጋችሁ ወደ ውቅያኖስ ሂዱ። ጣታችሁን ውቅያኖስስ ከተቱት። ከዛ ከጣታችሁ ላይ ጠብ የምትለዋ ውሃ የዚህ ዓለም ህይወት ነች። ውቅያኖሱ ደግሞ የከሞት በኋላ ያለው ህይወት ነው የሚል ነገር አነበብኩ። አሁን ስማቸውንም አላነሳሁም። ይሄ አገላለጻቸው በጣም አስደንቆኛል፣ ደስ ብሎኛል። ግን ብናገር በጣም ስላጠበብን እንቸገራለን። ስለዚህ ወንጌላውያን ከዚህ ወጣ ብሎ ከራሳችን እምነት ወጣ ብሎ የሌሎችን እምነቶችን አፕሪሺየት ማድረግ። ካቶሊኮስ ቤተክርስቲያኑስ እንዲህ አይነት ጥሩ ነገሮች አሉ ብሎ መናገር አፕሪሺየት ማድረግ መጥፎ አይደለም። ስለዚህ ከመጠን በላይ መገለል ስላለ እርሶ ደግሞ በዚህ ልምድ ስላሉት ኦርቶዶክስንም ሙስሊምንም ሁሉንም ሲያስተናግዱ ስለምናይ መመከር አለብን በዚህ ጉዳይ ብዬ አምናለሁ። እና ይሄ ነው አንደኛው። ሁለተኛው መናገር የምፈልገው ምናልባት እዚህ ስብሰባ ላይ መናገሩ ትክክል ነው ብዬ አምናለሁ። ኢትዮጵያና ኢትዮጵያውያን ተቀብለነዋል ከእግዚአብሔር ተቀብለነዋል ብዬ የማምነው አንድ አደራ አለ። ይሄም ትልቅ አደራ እግዚአብሔር ለሙሴ ተናግሮት በቀጥታ በትእዛዝ የተሰራ የእግዚአብሔር ታቦት አለ። ርዝመቱን 2 ክንድ ተኩል፣ ወርዱን 1 ክንድ ተኩል፣ ቁመቱን 1 ክንድ ተኩል አድርግ፣ ውስጡን በወርቅ ለብጠው፣ ውጪውን በወርቅ ለብጠው፣ የስርየት መክደኛ አድርግለት በወርቅ ለብጠው፣ ቀለበቶች አድርግለት ከወርቅ፣ መሎጊያዎች አዘጋጅ ከግራር እንጨት ይሰራ በወርቅ ይለበጥ፣ ከተቀጠቀጠ ወርቅ ኪሩቤሎችን ስራና ላይ አድርግ፣ በሁለቱ ኪሩቤሎች መካከል በስርየት መክደኛው ላይ ሆኜ እኔ አናግራለሁ አለ። ያ በእግዚአብሔር ትእዛዝ የተሰራው ታቦት በሙሴ ዘመን ከሙሴ ጋር መጋረጃ ውስጥ ነበር። በኢያሱ ዘመን ከነኢያሱ ጋር ሆኖ ዮርዳኖስን ከፍሏል። ህዝቡ እንዲሻገር አድርጓል። ካህናት ተሸክመውት ሲገቡ ኢያሪኮን ተሸክመውት ቢዞሩ ኢያሪኮ ፈርሷል። እነ ኦዛ ቢደፍሩት ተቀስፈዋል። ማረክን ቢሉት በእባይ ተመተዋል። በኋላ በዳዊትም ዘመን በመጋረጃዎች ውስጥ ነበር። በሰለሞን ዘመን ደግሞ ቤተ መቅደስ ተሰራለት። ትልቅ ቤተ መቅደስ እና ቅድስተ ቅዱሳን ወራሱ ቅድስተ ቅዱሳን የተባለው ከዚያ ከእግዚአብሔር ታቦት የተነሳ ነው። በኋላ ይሄ ታቦት ዲሳፒር አደረገ ከቤተ መቅደስ። ጠፍቶ የት ነው ያለው ተብሎ ሲፈለግ ሲጠና ማስረጃዎች ሁሉ የሚያሳዩት ይሄ ታቦት ኢትዮጵያ ውስጥ እንዳለ ነው። እሱም አክሱም ጽዮን ቤተክርስቲያን ውስጥ ይሄ ታቦት አለ። እኔ በግሌ እርግጠኛ ሆኜ አምናለሁ።
እንዳ ተናሁት የኢትዮጵያ ነገስታት መውደቅና መነሳት የኢትዮጵያ ህዝብን ብልጽግናና ጉስቁልና ቀጥታ ከዚህ ታቦት ጋር ይያዛል እና የየርሶን መንግስት እግዚአብሔር ታቦቱን ያንን ስፔሲፊክ የሆነውን ኦሪጅናሉን ታቦት ነው ብለው እሱን ያከበሩ ነገስታት ከብረዋል ኃይለ ስላሴን እስከዛሬ ድረስ ማጀስቲ ነው ምንላቸው ከ40 አመት በኋላ ስቲል ሪስፔክትድ ናቸው እና እርሶ በግሎም በተከበሩ ፈርስት ሌዲዋም አማካኝነት ቢሆን ያ ቦታ ቢጎበኝ እኛንም ይመለከተናል እኛም ያንን ኦሪጅናሉን ታቦት እንወደዋለን እና ከብረዋለን ይሄም ቢያረጉ ነው የመጨረሻ እንደ ቤተሰብ እንደ ታላቅ ወንድም ነው የምናገረው እርሶና ካቢኔውን እመለከታለሁ እንደ ስነ ልቦና ሰውም እና አንዳንድ ጊዜ ከፍተኛ ድካም የፊዚካል ድካም እመለከታለሁ ሚኒስትሮቹ ላይ እርሶም ላይ እንደዛ አይነት ድካም አያለሁ ከሰኞ እስከ አርብ ትሰራላችሁ ቀዳሚ ካቢኔ ስብሰባ ታደርጋላችሁ እሁድ ታርፋላችሁ ሲባል ችግኝ ትተክላላችሁ ወይም በሄሊኮፕተር የሆነ ቦታ ሄዳችኋል እና እንደ ቤተሰብ መምከር የምፈልገው ምንድነው ክቡር ጠቅላይ ሚኒስትር እርሶም አንዳንድ ቀን ያረፉ ቢሰሩ ጥሩ እንቅልፍ ቢተኙ በቂ እንቅልፍ ቢተኙ የሰው ልጅ እንቅልፍ የሚተኛው በየቀኑ በሰውነታችን ላይ የሚሞቱ በሚሊዮን የሚቆጠሩ ሴሎች አሉ እና ስንተኛ እነዛ ሴሎች ይተካሉ አብሮአችን ውስጥ ያሉ ኒውሮትራንስሚተርስ ኬሚካልስ አሉ ቀን ስንውል በጣም ዲፕሊትድ ይሆናሉ እነሱ የሚተኩት እንደ ግሮሰሪ ስንተኛ ነው ስለዚህ እንደ ቤተሰብ አንዳንድ ሚኒስትሮቹ ላይም ድካም ስለማይ አንዳንድ ቀን ብታርፉ ጥሩ እንቅልፍ ብትተኙ የበለጠ ተጠቅሙናላችሁ ብዬ ስለማምን ነው ስላዳመጡኝ በጣም አመሰግናለሁ የመጣሁት ከአየር ጤና ገነት ቸርች ነው ህይወት ተስፋ ይባላል ማንም ሊከተለኝ ቢወድ ራሱን ይካድ ይላል እግዚአብሔር ቃል እኛ ራሳችንን መካድ ያቃተብን ዘመን ላይ ነን በያሰባለሁ በታላቅ ይቅርታ በዚህ መሃል ታላላቅ አባቶች አሉ ታላላቅ እናቶችም አሉ ድፍረት እንዳይሆንብና ይሄንን እድል ስናገኝ ግን መነጋገር ስላለብንና ቀደም ክቡር ጠቅላይ ሚኒስተር ስታነሱ ዝቅ ብለናል ራሳችንን ጥለናል የሚል ጥያቄ ነበር አልጣልንም ብዬ በራሴ አምናለሁ ወደ ትውልዱ ስንሄድ ወደ ቦታችን ስንመለስ ነገም የሚያጋጥመን ስለሆነ ማለት ነው ይሄንን መፍትሄ እየሰጠነው እዚሁ በትልቁ ጉባኤ ላይ የተነጋገርንበት እንድንሄድ ነው አልጣልንም እኛ በትውልዳችን መሃል የዘራነውን ነው ያጨደን ያለነው ብዬ አምናለሁ እኔ በደረስኩበት እኔ ባየሁበት ዘመን ትውልዳችንን ወደፊት እንዳይሄድ እንዳይሻገር ያደረግነው እኛንም ብዬ አምናለሁ ሁለተኛ ላይ ከየትን ጀምር ሲባል እኔ ከቤት ሰራተኞቻችን ከጥበቃዎቻችን ጀምረን ብናይ እነሱን እኛ ቤት ውስጥ ስናሳድጋቸው ተቀብለን ስናኖራቸው የት ነው ያደረስናቸው ያለነው ወዴት ነው ይወሰርናቸው ያለነው በእውነት እኔ ለወለድኳቸው ልጆች እንደምንከባከብ ለነሱ መሆን ይችላልው ይሄ በየቤታችንና በየአብያተ ክርስቲያናችን ሊወርድ የሚገባ ጉዳይ ነው እነሱ ያዙት ደግሞ ወደ ሰፊ ወደ ብዙሃን ህዝብ ስለሚሄድ ማለት ነው ይሄ እንደ አንድ ጥያቄና እንደ መልስም እንዲኖረው ማስባው ጉዳይ ነው ሁለተኛ አንድ አባት ስለ ትልልቅ መስራታዎች ስለ ትምርት ቤት ስለ ሆስፒታሎች ሲናገሩ ሰምቻለሁኝ ከነዛ መሃል በአቅራቢያ ባለው አለርት ሆስፒታልን ማንሳት ፈልጋለሁ አለርት ሆስፒታል አው ተመስርቷል ግን በዙሪያ ያሉትን ህዝቦች አይተናቸው እናውቃለን ወይ እኛ የዛ ማህበረሰብ አይደለንም ወይ እንዳቢያተ ክርስቲያን ወይም ደክርስቲያን እኔ በአጥቢያዎቻችን በእኔ አጥቢያ ብቻ አይደለም በሰመሰረት ክርስቶስ በመሎንጌሎች እንቀሳቀሳለሁ ያ ያለውኝ እዛ ቦታ ላይ ብዙ ረሃብተኞች አሉ ብዙ ሰው የሌላቸው ሰዎች አሉ እንደ ታላቁ እንደ እግዚአብሔር ቃል ሂደን የምንጎበኛቸው ነን ወይ እኔ ረሃብን ማሸነፍ እንችላለን በእኛ እንችላለን ለምን ቢባል እዛ ቦታ ላይ እዛ አካባቢ ያለ ሰው በኮልፌ ቀራኒው ብቻ ያለ አለርት ሆስፒታሎች የተቸገሩትን ሰዎች ማዳን ይችላል ብዬ አስባለሁ ብዙ ባለሀብቶችን ብዙ ሰዎችን አያለው ጠይቃለሁ
نزد سوچ بزول مردات فکر دنیا ما اونو بذکی زیلی نه لانو. هلا اچن میراس اچن اونو رو چه راس اچن منگر بچه ازن بذنو. کنده زی است ها سب نه کنده زی نگه گروچو اتن. بته گباری من سراب بنون. مریتی رگت آن گر بن سراب ناشن فعلا بیاس وارلو. لذت سات آن مدت لازیم زمان آشن نافیو چونن ونگی لاتن از موت آهنچلالن بیاب نارلو. نزی ثالا لگ دکامو چاچن سلونو بزی باعیت کرستیان بته سب سب نبات بته لگ وگوای مسمان سلال لبنا من نگاگر سلال لبنا همیشه گنالو یه زاری ات کرد انجا ولای سلون انجا لنش گرمندنو یه میلون حساب من نگر فلگینم آن دنیا بات آم انجی نت یه نگسبت ککرستن نا سرعت ناستم رو یافن اگته استساسب یا لبید یا ونگی لامانیج هبرت ورنال. ایه مالد؟ اینی که از آن نتیجم رو کرستیانیون کسونی نا سملاکت یه نبرو یا بات هچه اکهید نا به ما کراو زمان انجرادر سوتابلنس نلک و اینم به زگبیتو سنت الی یا نبرو فکر یا نبرو مکابل بفتو میلم. نه یه نگاروچ عالم نوراچو یه گانه جمهرو مکنی آتوم مرسوسیانسو منظر تنو یه میل از سوام دتوال. یه نینت مچه نیت زرراو یه گار نیت زرراو. یه نینت استساس بودگمو ودید درن فکر نام دتوال. یا فکر یه مسئله یال زاری اندان نکابل یاد درگن. اندن نگف آفای در رگن. ارس بر ساختن اندان نسما ما یاد رگن یالو. سلزی اینن اینند یه میاستل استساس بنا اسرار کالا دبرن مفته اینو رال بیالامن. اینه کمانگست مفته مت علی میل امنت یلنجم. گن منگست بالو سلطان بیاد درجن لمفته و مکنیاتی هنال بیام نال. مکنیاتم کرستیانایی هیود مره یه لب لود انجی یه هج یه بلاینت مت ابک ایدله. سلزی یه لب لود دگمو کبیت کرستیان مری بسته کر منو لینورا و میشلو. وندمون یه میت علا اسکاوم بچه الله معله تبلونیت سافر. انجی عرس بر ساتن مت علا لات هاتن ملکتو. ینیای هنو میستر ینیای هنو تکیت تفاد تکیت یال تمارود آتوش تکیت یاس چگرو آسراروچ بعد دبابای لای اندیوت اتدرگو آهم کفتنیا نکاتوست نوگر ولایلنا بساآسای هن بسیت آنت نکنال مکنیاتون بزو ایجنتوچ به محل چنالد آهن کو متمامن اسکیا کتندرس ارس بر ساختن یه تنک هکسین لیلا مات فیاض ولگن کدومی تنگ جرو لیلو چایمانو توش وینم بلیلا ملک گودات هدر رسوبن کم من نل ولای ارس بر ساختن یه تگودات دانیالنوی بلتال سلزی مفته تکور یهونه نگر زاری کرسو تبک انو نیای متان مفته بلنیم من نام ناو اندیاد در آجوم بچان هولون ماکلی در رگه بهولم شمگل نام نگاگر میچالبت مدرک میفت اربت یراساتچن یویت مدرک میفت اربت آجندا کرسو یه نادرگو اندیلو نیمت آنم سلامریک گودایلن تا یک اتال مت آنم مکنیاتون گودایو نیا کته در آجن لوت اندام نامت آنم نادر اندالوت کجالما و دبرهان حزبونیزن موت آتندم منچل نام نادر مکنیاتو میانم بران یالم بران نه چو تنهشی نابری تبلو به من زعفم تنگرول دادن یه تلی ایه چگر لامی فت روسا وچ مفته و فیله فی تفاتو من نگاگرنو دکترینیک ادمال یه میل حساب لالچو وندم ماوی نت میک ادمال لامیل حساب لالچو یه فیله فی تویت بچانو مفته و بلنو من نامنو سلزی اینن مدرک بر صوت زاز بیفتر نگر مرینه تو یک برال بیام نال مکنی اتوم ارس برس متوجیزه مکرن یال چال نگودایسله هونه لیلاو به
በትውልድ አጀንዳ ላይ መስራት እንፈልጋለን ትውልድ አስተሳሰብ ነው የሚሰራው እንደዚህ የለውጡን ሐሳብ የማናምን የማንቀበል ማህበረሰብ የሆንንበት ዋና ምክንያት አስተሳሰባችን ላይ ያለው እንቅፋት ነው ይሄንን ያስተሳሰብ ችግር ደግሞ ወደ ቅንነት የታወጀው አዋጅ እኮ ምህረት ፍቅር አንድነት መደመር የሚል ነው ይሄንን አስተሳሰብ ሊያራምድ የሚችል በእርግጥ የወንጌል አማኝ የሆነ ማህበረሰብ መደመር ህይወቱ የሆነ ምህረት ህይወቱ የሆነ ፍቅር ማንነቱ የሆነ ማህበረሰብ የሚባለው ስለዚህ ይሄንን አስተሳሰብ ለሌላው ማህበረሰብ መትረፍ የምንችልባቸው እድሎች ስፔሻሊ በወጣቶች ላይ ያስተሳሰብ ለውጥ ምናመጣባቸው መንገዶች ቢፈጠሩልን ብዬ እላለሁ በዚች ዘመን በእነዚህ 20 አመታት ለነዳስሳቸው የማንችል አገልግሎት ተፈጥሯል ራሳቸውን በጣም በከፍታ ከመስቀላቸው የተነሳ ሰው መሆናቸውን እስክንጠራጠር ወይንም ደግሞ ከመላእክት አንዱ እስኪመስሉን ድረስ ደርሰዋልና በእውነት ያንን የኢየሱስ ክርስቶስን ክብር ያገልጋይነት ህይወት የምናይበትን ምሳሌነት ያለውን ህይወት ባንተው ስለያየን እግዚአብሔርን በጣም አርገን ነው እናመሰግነው ከንግዲህ ወዲህ ምን እናድርግ የሚለውን ነገር ባነሳ ደስ ይለኛል ምክንያቱም መጽሐፍ ቅዱስ ከንግዲህ ወዲህ ምን እናድርግ ነው እንጂ የባለፈው ነገር አይደለም ብቻ የሚያወራው ምን እናድርግ ከንግዲህ ወዲህ ነህሚያ ከንግዲህ ወዲህ መሳለቂ አንዳንዱን ምን እናድርግ አለ አንዱ የምናደርገው ነገር ብዬ ማስበው የማይጠቅሙ መድኃኒቶች ከመሆን እንድንወጣ ነው ራስም ባለ መድኃኒቱ ራስን ፈውስ ነው ከራሱ በመነሳት ራስን አድን ነው በጣም የምንወደው ወንድማችን ንጉሴ ብልቻ አንድ ጊዜ አንድ ነገር ተናገረ ጫዋልጫ ቢሆን በምን ይጣፍጣል ድንጋይ ነው ብለው አውጥቶ ይጥሉታልና በሱ በሚጣፍጥ አማርኛ አንድ ነገር ነው የተናገረው መንደር ለመንደር የሚንከባለል ድንጋይ ይሆናል አለ ስለዚህ መንደር ለመንደር የምንከባለል ድንጋዮች ከመሆን ወጥተን የምንጠቅም ድንጋዮች ወይንም ለውጥ የምናመጣ ጫዎች ለመሆን ነውና በእውነት በሰፊ ልብ እንድትታገሰን ነው ምለምነው ምክንያቱም ጌታችን ኢየሱስ ክርስቶስ 3 አመት ተኩል ካስተማረ በኋላ መጨረሻ ላይ ጥያቄያቸው ግራና ቀኝ የመንገስ ጥያቄ ነበር የሱ ሐሳብ እሱ አልነበረም ገና ይገረፋሉ ይሰደዳሉ ይሰቀላሉ ደማቸው ይፈሳል ነገር ግን የነሱ ጥያቄ ማን ነው ከግራ ማን ነው ከቀኝ ጦርነት ነው ከመካከላችን ታላቅ ማን ነው ጦርነት ነው ያው በድፍረትም በግልጽም በመናገር ነው የምታወቀው አሳዛኙ ነገር ያለፈው 20 አመታት ጦርነታችን ታላቅ ማን ነው የሚል ነው ከመካከላችን ታላቅ ማን ነው የሚበልጥ ማን ነው የሚል ጦርነት ነው ያሳለፍነው እና ጥያቄው እኛ የተጠራነው ለትልቅነት አይደለም ባሪያ ለመሆን ነው ግን በእነዚህ ዘመናቶች ውስጥ ያየናቸው አገልጋዮችን ሳይሆን ቀጭን ጌቶችን ነው ስለዚህ እግዚአብሔር ደግሞ የቀጭን ጌቶችን መንፈስ አውርዶልን እታች ዝቅ ብለን ደግሞ እንደገና ባሪያ ሲሆኑ ለማየት ደግሞ እናፍቃለን እኔ መቼም በራሴ በጣም እድለኛ ነኝ ሎሊዎች ናቸው የክርስቶስ ልብ ያላቸው አገልጋዮች ናቸው ያሳደጉንና አሁንም ቢሆን ያለ ልብ ያ ነው አሁንም ስለነዛ አገልጋዮች እግዚአብሔርን አመሰግናለሁ ሌላ በመድራችን ላይ የሥራ ባህል እንዳይፈጠርበት ምክንያት የሆነበት ነገር ሰው በቤተክርስቲያን ውስጥ መጥቶ የሚሰማው ነገር ስለራሱ ብቻ ነው ሁል ጊዜ እናገራለሁ እኔ ልጆቼ ተኝተው እንዲያርፍዱ አልፈልግም ተኝቶ ማርፈድ ማለት ስንፍናን ኃጢያትን መጎተት ነው ተነሱ በሌሊት ብዬ ነው እንትናቸውን ሁሉ መገፋው ለምንድነው መስራት አለባቸው የጧት ጉልበታቸውን ተጋድመው ማርፈድ የለባቸውም አሁን በጣም በሚያሳዝን ሁኔታ ጌቶቻችንን ይወለድ ነው ብሏል አንድ ሰው አሁን ልጆች ሳይሆኑ እኛ ባሮች ነበር ለወላጆቻችን አሁን ግን ብዙዎቻችን ጌቶቻችንን ይወለድ ነው እነሱ ናቸው ቁጭ ብለው የሚያዙን አንዳንድ ጊዜ እነሱ ተኝተው እኛ እናገለግላለን አሳፋሪ ነገር ነው ስለዚህ ሰው ቤተክርስቲያን ውስጥ መጥቶ የሚሰማው ነገር ምንድነው ሲባል ራሱን እንዴት እንደሚያበለጽግ ራሱን እንዴት ከፍ እንደሚያረግ ራሱን ከሌሎች እንዴት በልጦ እንደሚታይ ያለ አስተምሮ ነው ስለዚህ አስተምሮታችን መፈተሽ አለበት ሁሉም ሰው ወደ ቤተክርስቲያን ሄዶ ትምብት መስማት የሚፈልግበት ምክንያት ስለራሱ ነው ከራሱ ውጪ ስለጎረቤቱ ስለአገሩ ሊያስብ አይችልም አንዳንድ ጊዜ እኔ ማልቀስበት ርስ ለሰዎች ያስቃቸዋል ስለ ድሆች ማልቀስ ስለ ቆሻሻኛ የዛሬ 25 አመት ከኢትዮጵያ ውጪ ያሉ ጓደኞቻችን አሉ መንገድ እንዲሰራን ጸልይ ነበር ቆሻሻ ከሀገሪቱ ላይ እንዲነሳን ጸልይ ነበር ድሆች እንዲነሱን ጸልይ ነበር ጎዳና ተዳዳሪዎች አይሙራቸው የታመመ ሰዎች በቃ ሌላ ማድረግ ባንችል እግዚአብሔር ወይ ተመልከተን ይያልን እናለቅስ ነበር አንዳንድ ጊዜ ጧት ባስ እንጠብቅ እስካሁንም ባስ ነው ምን ጠብቀው ባስ እንጠብቅ
باسنت أبك تاني تويا مادرو أزانت بال أروجيت نات نباتالو النزين أروجيتو تنيا يموك أبرد لبس لبسن نو يموك أبرد لبس لبسن تاني تنادر نو توات باسمنت أبكاو النزاق الزناب ميور دباتشو أروجيتو تش بس زب بأوتوبيس ولا بأوتوبيس بميل في بيت بوتالي تتأجت تويا مادروالو إني عندك أنت أتستاوس علو أخبر هوي سل النزي سوي ستلات النسامي بيجالو سل النزين من كان كمان قديان السوسو أخبر يباركاتشو إني باونو ساعات أروجيت ناش ما قلو تشن كمان قلاي ساعات دستاي ودري ليلو سل دوتش يلفوت هاي مستمتع تلك شالو أخبر فيت إني بتشايدلو مالك أسيل لما نقرب تشايدلو بزويش أهوان زاري إذا هاد دوتش أبات لمون دعمو أخبر سو سوون دهونك دناي كأخبر يتسات سوون دهونك إذا هاد دوتش أبات دهونك من ناي بتن عك من ناس أجمع مثالين نت يالون هيوت بانتم بابالي بيتم هيوت سلامت أخبر إن الجغار قنام سجن علن دعمو مثل إثيوبيا ملكامي هنا لجن تنستن إنسار علن أخبر كم بتن أو تطونا لهون ما نبتن بمك أتلام زمن دمو عند لهون إنسار علن أستمر وتشنجن إن دعنام فتش علبت سوي راسون يمي عمل كبت أستمرو كم كاكلاتن مودك علبت أما سجن علن ይሄ ለውጥ አሁን ሀገራችን ያለችበት የገባችበት እስከሚገባኝ እኔ እስከማምነው ድረስ ሌሎቹ በተረዱት መልክ ሊወስዱት ይችላሉ የብዙ ቅዱሳን የጸሎት መልስ ነው ብዙዎች አንብተዋል አንድ ቀን በዚች ሀገር እንዲህም አይነት ማየት እንችል ዘንዳ ብዙዎቻችን አልቅሰናል በህይወት ያሉም ይለሉ የነሱ ጸሎት ውጤት ስለሆነ ይሄንን ዛሬ እጃችን ውስጥ የገባነው ነገር እንደቀላል ሳንወስድ በእኛ በኩል ምን መስራት አለብን ወደሚለው እርሶ ወዳነሱት ቁም ነገር ነው መነሳት ፈልገው ሌሎቹ ብዙ ጥያቄዎች አሉ ምንም ወደፊትም ቀጥሎ የሚመጡ በህይወትስ ካለን በዚች ምድርስ ካለን ድረስ የምናነሳቸው ጥያቄዎች አሉ በወቅቱ እንዳግባው ይመለሳል ብዬ ተስፋ አደርጋለሁ ነገር ግን አሁን ይሄ ለውጥ የጸሎታችን መልስ ከሆነ ሁላችንም በዚህ ምንስማማ ከሆነ እዚህ ቤት ውስጥ ያለን ሰዎች ይሄን ለውጥ ከታሰበው ግብ ለማድረስ ምን ማድረግ አለብን የኔ ድርሻ የኛ ድርሻ ምን ሊሆን ይገባል ክቡር ጠቅላይ ሚኒስትሩንም ሐሳብ ስጡን አደራጁን የሚለው ነው መጀመሪያ የኛን ስራ መቼ ሰራን እኛ መስራት መቼ ጀመርንና ስንሰራ አርዱን ማለት ደግፉን ማለት አግዙን ማለት አግባው ነው ይያስባል ነገር ግን አቅሙ አለ ፍላጎቱ ካለ ሰብሰብ ብለን ተነጋግረን ለዚህች ሀገር ወንጌላውያን አብያተ ክርስቲያናት እኔ በዚህ ብዙ ኖር ያለው አውቀዋለሁና ትላልቅ ስራዎችን ቀደም ሲባል እንደነበረ ተሰርቷል ብዙ የደሃ ልጆች ወደ ትምርቱ አመት ዓለም እንዲመጡ በአመራር ላይ እንዲቀመጡ በር የከፈቱ እነዚህ አብያተ ክርስቲያናት ናቸው አስተምረዋል በህክምናው በብዙ ነገር ተደራጅተው ሰርተዋል እንዳውም ምናልባት ብዙዎች የማያውቁት ነገር ቢኖር ከወንጌላውያንም አልፎ እኔ ራሴ የመረሁት ባለሁት በሰሜኑ በችግሩ ጊዜ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያ ካቶሊካዊት ቤተክርስቲያን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሌሎችንም የውጭ ተቋማትን የሃይማኖት በማስተባበር በረሃብ ሲረግፍ የነበረውን ትውልድ ያዳኑ አብያተ ክርስቲያናት ናቸው ዛሬ ትልቅ ስራ ልንሰራ እንችላለን እኔ የምፈልገው አሁን ለማጸንም የምፈልገው በበኩሌ from this moment ጀምሮ በዚች ደቂቃ ጀምሮ የራሴን ኃላፊነት እወጣለሁ ብዬ ቃል ምገባው ከዚህ ሳንወጣ እኛ ራሳችን በራሳችን ለዚህ ለውጥ ከግምት ድረስ እግዚአብሔር የሰጠን መልስ ነው እየሰለማ እንድንነሳ ለመለመን ነው እጄን ሳነሳ የነበረው ተነስተን እንስራ ይቻላል መለወጥ ይቻላል እኔ ገርመኛል በዚህች ሀገር እየሆነ ያለው በየጊዜው ደነቃለሁ የሚያስደንቅ ነገር ነው እቺ የእግዚአብሔር ጣት ነች እግዚአብሔር ሲሰራ ዝም ማለት የኛ ሊሆን አይገባም በዚህ ልንታወቅ አይገባም ይልቁንስ ተነስተን ልጆቻችንን
ወገኖቻችንን መሪዎቻችንን እንደግፋቸው በዚህ በእናደርግ ይህች ሀገር ትለወጣለች ችግሩ ኮሜዳ ላይ የምናየው ቤተክርስቲያን ውስጥ የለለን ነገር ያደረግነው ጥፋት ስህተት አደባባይ ወጣና ሀገሪቱን ወዳልተገባ ሁኔታ ወሰዳት ስለዚህ ሊቆጨን ይገባል በቃን ጥቂት ሰዎች ሆነን ተሰባስበን ከዚህ ቀን ጀምሮ ስራ እንስራ ክፍተቱ የት ላይ ነው የትኛውን እንሂድበት በየትኛው ላይ ምን እናደርግ ብለን ብንነሳ እርግጠኛ ነኝ የዚህችን ሀገር ታሪክ የአብያተ ክርስቲያንንም ታሪክ እንደገና ማደስ ይቻላል ምክንያቱም እግዚአብሔር ከዚህ ሐሳብ ጋር አብሮ ስለሆነና እኔ ሌላ ነገር ልል አልፈልግም ክቡር ጠቅላይ ሚኒስትር ዛሬ ይሄ ይሁን እዚህ የመጣን ሰዎች ቃል ገብተን እንሂድ ራሳችን እንስራ ሌላው ላይ እጃችን ጣታችንን አንቀስር ከኛ እንነሳ አመሰግናለሁ ዜርስ